በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ። ከአውደ ጥናት ነው ዛሬ በዚህ ዝግጅታችን ከመጽሐፍ ቅዱስ ጋር ይተዋወቁ ክፍል 12 ነው የምንማረው። ልዑል እግዚአብሔር ማስተዋሉን ያድለን። ከመጽሐፍ ቅዱስ ጋር ይተዋወቁ በተሰኘው በዚህ ርዕስ ስለ መጽሐፍ ቅዱስ በቀላል መንገድ መረዳት እንዲቻል የመጽሐፉ ጸሐፊ የተጻፈበት ዘመንና ቦታ፣ የመጽሐፉ ፍሬ ሐሳብ ባጭሩ፣ የመጽሐፉ ጠቅላላ ይዘት ባጭር ትንታኔ፣ ምርጥ ጥቅሶች፣ ልዩና ያልተለመዱ እንዲሁም የመጽሐፉ መልእክት በሚሉ መሰረታውያን አርእስት የእያንዳንዱን መጽሐፍ ይዘት ማራኪ በሆነ መንገድ የመጽሐፉን ጠቅላላ ሐሳብ ባጭሩ ተምሮ በሰፊው መረዳት በሚያስችል ዘዴ የሚቀርብልን ትምህርት ነው። ክፍል 12 መጽሐፈ መሳፍንት የሚለው ነው። መጽሐፈ መሳፍንት የመጽሐፉ ጸሐፊ የተጻፈበት ዘመንና ቦታ። ስለ ጸሐፊው በትክክል የተጻፈ ማስረጃ የለም። ነገር ግን ብዙ ምሁራን ነቢዩ ሳሙኤል እንደጻፈው ያምናሉ። ዘመኑም በተቀራራቢ ግምት ከክርስቶስ ልደት በፊት በ105 አካባቢ ሲሆን እስከ 1375 ዓመተ ዓለም ማለትም ከክርስቶስ በፊት የተፈጸሙ ድርጊቶችን ያካትታል። ድርጊቱ የተፈጸመውም በተለያዩ የከነዓን አካባቢዎች ነው። የመጽሐፉ ፍሬ ሐሳብ ባጭሩ፣ ስለ ዕብራውያን የኃጢአት ጉዞ ስቃይና ድህነትም ይናገራል። የመጽሐፉ ጠቅላላ ይዘት ባጭር ትንታኔ፣ ከኢያሱ ሞት በኋላ እስራኤላውያን አምላካቸውን ደጋግመው በመበደላቸው ኃይላቸውን አጡ። አረማውያንንም ድል አድርገው ከኢየሩሳሌም ማስወጣት አልቻሉም። ምክንያቱም እግዚአብሔር በጠላቶቻቸው እንዲሸነፉ አድርጓልና ነው። እናንተ ግን ቃሌን አልሰማችሁም፣ ይህንንስ ለምን ታደርጋላችሁ? ስለዚህም ከፊታችሁ አላወጣቸውም፣ ነገር ግን ያስጨንቋችኋል፣ አማልክቶቻቸውም ወጥመድ ይሆኑባችኋል። ምዕራፍ 2:2-3 እስራኤላውያን ችግርና ስቃይ ሲበዛባቸው እንደገና ወደ አምላካቸው ተመለሱ። እግዚአብሔርም መሪዎች መሳፍንትን አስነስቶ ጠላቶቻቸውን አሸንፈው እስራኤልን እንዲመሩ አደረገ። የመሳፍንቱም ስሞች የሚከተሉት ናቸው፦ ጎቶንያል፣ ኤሁድ፣ ሰሜጋር፣ ነቢይት ዲቦራ፣ ባርቅ፣ ጌዲዮን፣ አቤሜሌክ፣ ቶላኢያኢር፣ ዮፍታሄ፣ ኤብጻንና ሶምሶን ናቸው። በደንብ ከታወቁት መካከል ዲቦራ የተባለችው ብቸኛዋ የሴት መስፍን ትገኝበታለች። ዲቦራ በታላቅ የጦር ኃይል ከነዓናውያንን ድል አድርጋለች። ጌዲዮን የተባለው የእግዚአብሔርን ፈቃድ በተበዘተ የበግ ጠጉር የፈተነና የምድያምን ጦር ያሸነፈ ነው። በአስደናቂ ኃያልነቱ የታወቀው ሶምሶን ፍልስጤማውያንን ያሸነፈ ሲሆን ነገር ግን ዘማዊ ሰው ነበረ። በዚህም ደሊላ የተባለች ሴት በመውደዱ ኃይሉ ከምኑ እንደሆነ ጠይቃ ለፍልስጤማውያን እንድትናገር በገንዘብ ተስማምታ ምስጢሩን ካወጣችበት በኋላ ምስጢሩን በመናገር ኃይሉን አጥቶ ለሞት እንዲበቃ አድርጋዋለች። ምዕራፍ 16:1 ምርጥ ጥቅሶች፣ ከግብፅ ምድርም ያወጣቸውን የአባቶቻቸውን አምላክ እግዚአብሔርን ተዉ፣ በዙሪያቸውም ካሉት ከአሕዛብ አማልክት ሌሎችን አማልክት ተከተሉ።
ምዕራፍ 2 ቁጥር 12 እግዚአብሔርም መሳፍንትን አስነሳላቸው ከሚማርኳቸውም እጅ አዳኗቸው ምዕራፍ 2 ቁጥር 16 እግዚአብሔርም ጌዲዮንን ከአንተ ጋር ያለው ሕዝብ በስቷል ስለዚህ እስራኤል እጅ አዳነኝ ብሎ እንዳይታበይብኝ እኔ ምድያምን በእጃቸው አሳልፌ አልሰጣቸውም ምዕራፍ 7 ቁጥር 2 ልዩና ያልተለመዱ ከመሳፍንት መካከል አንዳንዶቹ ከአሁኑ ዘመን የቤተሰብ ምጣኔ ሁኔታ ጋር ሲነጻጸር ያልተለመደ የቤተሰብ ቁጥር ነበራቸው መስፍኑ ኢያዕር 30 ወንዶች ልጆች ነበሩት ምዕራፍ 10 ቁጥር 4 መስፍኑ አብዶን 40 ልጆችና 30 የልጅ ልጆች ነበሩት ምዕራፍ 12 ቁጥር 14 መስፍኑ ኢብጻን 30 ወንዶችና 30 ሴቶች ልጆች ነበሩት 12 ማለትም ምዕራፍ 12 ቁጥር 9 መስፍኑ ዮፍታሄ አንዲት ሴት ልጅ ብቻ ሲኖረው እርሷንም አምኖናውያንን በጦርነት እንዲያሸንፍ እግዚአብሔር ኃይልን ቢሰጠው ድል አድርጎ ሲመለስ መጀመሪያ የሚቀበለውን ማንኛውንም ቢሆን መስዋዕት አድርጎ ለመስጠት በሞኝነት ያላዋቂ ስዕለትን ተሳለባት ምዕራፍ 11 ቁጥር 30 እስከ 40 የመጽሐፉ መልእክት የቀድሞዎቹ እስራኤላውያን እግዚአብሔር ያዘዛቸውን ሳይሆን በራሳቸው አስተያየት በእነሱ አይን ጥሩ መስሎ የሚታያቸውን በማድረግ ስህተት ላይ ወደቁ። አሁንም እኛ የእግዚአብሔርን ሕግና መመሪያ ወደ ጎን በመተው በራሳችን ድንግዝግዝ አስተሳሰብ እየተመራን ተመሳሳይ ስህተት ላይ እንዳንወድቅ እናስተውል ይላል። ልዑል እግዚአብሔር ማስተዋሉን ያድለን። ወስብሐት ለእግዚአብሔር። አሜን።